ሰላም እንዴት ናችሁ? በዛሬው ቪዲዮ እንዴት አድርገን ነው 3 ዳይሜንሽናል ስፔስ ላይ ያለን ቬክተር ማግኒቲዩድ እና ዳይሬክሽን ከኮምፖነንቶቹ በመነሳት የምናሰላ የሚለውንና በ3 ዳይሜንሽናል ስፔስ ላይ ያሉ ሁለት እና ከዛ በላይ ቬክተሮች ቢሰጡን እንዴት አድርገን ነው የምንደምራቸው የሚለውን እናያለን። ከዛ በተጨማሪ ዩኒት ቬክተር ምንድነው? ምን አይነት ፕሮፐርቲ አለው እና አንድን ቬክተር እንዴት ዩኒት ቬክተር ተጠቅመን እንግለጸው የሚለውን እናያለን። አንድ ቬክተር ቢሰጠን ዩኒት ቬክተርን ተጠቅመን መግለጽ እንችላለን። እንዴት ነው ያንን የምንገልጸው የሚለውን እናያለን። ስለዚህ የዛሬ ቶፒካችን የሚሆን 3D ቬክተርስ ነው ኦር ቬክተርስ ኢን 3 ዳይሜንሽናል ስፔስ ነው። እንዴት ልግለጸው? ቬክተር በ3 ዳይሜንሽናል ሲቀመጥ እንዴት ነው የሚቀመጥ? then how to find the magnitude and direction of a 3D vector እንዴት ነው ማግኒቲዩዱንና ዳይሬክሽኑን 3 ዳይሜንሽናል ላይ ያለ ቬክተርን የማሰላ እሱ ይሆናል ጥያቄው ወይም እሱ ይሆናል ዛሬ የምናየው። መጀመሪያ ምንድነው ማድረግ ካርቴዥያን ኦር ሬክታንጉላር ኮኦርዲኔት ሲስተም ሊኖረኝ ይገባል። እሱንም x y z ብዬ የምገልጸው እዚህ እንደምታዩት x y z። ስለዚህ 3 ዳይሜንሽናል 3 ቫሪያብል ስላለኝ 3 ዳይሜንሽናል ቬክተር 3 ዳይሜንሽን ላይ ያለ በx በy በዚህ ያለው ማለት ነው። መጀመሪያ የተሰጠኝ ቬክተር ካርቴዥያን ኦር ሬክታንጉላር ኮኦርዲኔት ሲስተም አስቀምጣለሁ። በባለፈው x እና y ያለበትን አይተናል። ካርቴዥያን ኦር ሬክታንጉላር ኮኦርዲኔት አድርገን ፕሌን ላይ 2 ዳይሜንሽናል ብቻ x y ብለን አሁን ግን ምን ጨመርንበት? z የሚባል ዳይሬክሽን። ስለዚህ ቬክተሩን ካርቴዥያን ኦር ሬክታንጉላር ኮኦርዲኔት ሲስተም ላይ አስቀምጣለሁ። በብዛት በሜካኒክስ ካርቴዥያን ኦር ሬክታንጉላር ኮኦርዲኔት ሲስተም ነው የምንጠቀም ወይም ደግሞ ፖላር ኮኦርዲኔት የምንጠቀምባቸውም ኬዞች አሉ በአር እና በቴታ የሚገለጽ። ከዛ ውጭ በሜካኒክስ በብዛት ካርቴዥያን ኦር ሬክታንጉላር ኮኦርዲኔት ስለምንጠቀም ቬክተሮቹን በሱ ኮንሰፕት ነው እኛ እየተማማርን ያለነው ሜካኒክስ ስለሆነ በሜካኒክስ ደግሞ ብዙ ጊዜ ኮኦርዲኔት ሲስተማችን ካርቴዥያን ነው ኦር ሬክታንጉላር ኮኦርዲኔት ሲስተም ነው። ለዛ ነው እንጂ ሌሎች አይነት ኮኦርዲኔት ሲስተሞች ስፌሪካል ሲሊንደሪካል ኮኦርዲኔት ሲስተም ይባል ሜካኒክስን በሱ አናጠናው። የመጀመሪያ ኮርስ እንደመሆኑ መጠን በካርቴዥያን ኦር ሬክታንጉላር ኮኦርዲኔት ወይም በፖላር ተጠቅመን እናጠናው። መጀመሪያ የሚሆን ካርቴዥያን ኦር ሬክታንጉላር ኮኦርዲኔት የሚለውን ልሳለው 3 ዳይሜንሽናል ስፔሱ ልሳለው። መጀመሪያ ስለው ይሄን ይመስላል። እዚህ እንደምታዩት ብዙ ጊዜ መጽሐፍ ላይ ይሄ y አክሲስ ተደርጎ ይወሰዳል። this one is the x axis and this one is the z axis. they are mutually perpendicular ናቸው። x and z are perpendicular, z and y perpendicular and x and y perpendicular ሁሉም እርስ በርሳቸው perpendicular ናቸው። then እዚህ ላይ ነው ቬክተሩን ማመጣው ማለት ነው። ቬክተሩን ሳመጣ we can express or we can specify any point on this space by giving the values of x y z በመስጠት ቺን ፖይንት ስፔሲፋይ ማድረግ ይችላልው። እኔ ግን ቬክተሮቹን በ3D ያጠናን ስለሆነ ቬክተሩን ልሳል from the origin to this point ልሳለው። assume this is vector a ልበለው። ኦኬ ስለዚህ ይሄ ቬክተር የምታዩት 3 ዳይሜንሽናል ስፔስ ላይ የተቀመጠ ነው። ምን ኮምፖነንት አለው? x ኮምፖነንት አለው፣ y ኮምፖነንት አለው and z ኮምፖነንት አለው ቬክተር a እና የነሱን ኮምፖነንት ሳስቀምጥ የxን የyን and የzን ሳናስቀምጥ መጀመሪያ ምንድነው ማረጋው? የነሱን ኮምፖነንት ከማስቀመጤ በፊት መጀመሪያ የተሰጠውን ቬክተር ምን አረጋዋለሁ? ፕሮጀክት አረጋዋለሁ። ፕሮጀክት ማረጋው በx እና በy ፕሌን። ኦኬ የተሰጠኝ 3 ዳይሜንሽናል ስፔስ ላይ ነው ይሄ ቬክተር። ስለዚህ የxን ኮምፖነንት የy ኮምፖነንትን እንዳለ ላገኘው አልችልም። ኦኬ ስለዚህ ምንድነው ማረግ? first project the given vector a into the xy plane ፕሮጀክት አረጋዋለሁ። ስለዚህ ፕሮጀክት ሳረጋው ይሄን ይመስላል የቆመን ነገር። ኦኬ እንደዚህ የቆመን ነገር 3 ዳይሜንሽናል ስፔስ ላይ የቆመን ነገር ፕሌን ላይ ማስተኛት እንደማለት ነው። ኦኬ ስናስተኛው እንደዚህ ይሆናል። ይሄ xy ፕሌን this one is x ካላችሁ ይሄኛው ሳይድ y ይሆናል ማለት ነው። z ኮምፖነንት የነበረውን አጠፋ ነው። እሱ ነው ያረኩ የነበረው። ይሄ a ምለው ቬክተር z ኮምፖነንት አለው እዚህ ጋር then ፕሮጀክት ሳረገው xy ፕሌን ይሄ መጣ ቬክተር በቀይ የሰራውት ላይን ማለት ነው from the origin። so ምን ኮምፖነንት ነው ያለው? ይሄ በቀይ የምታዩት የx ኮምፖነንት አለው የy ኮምፖነንት አለው። ፕሮጀክት ማድረግ ምን ማለት ነው? 3 ዳይሜንሽናል ስፔስ ላይ ያለን የz ቫልዩ 0 ማድረግ። 0 ለማድረግ ደግሞ ጀስት ቬክተሩን ማስተኛት ነው።
ኦኬ ኤክስ ዋይ ፕሌን ላይ ብቻ እንዲሆን ማድረግ እሱን ደግሞ አይተናል። ኤክስ ዋይ ኮኦርዲኔት ሲስተምን በባለፈው አይተናል። ይሄ ዋይ ይሄ ኤክስ ብለን ቬክተር ኤ ያልነው ማለት ነው። እንደሱ ማድረግ እንደማለት ነው። ስለዚህ በቀይ የምታዩት ኤክስ ዋይ ፕሌን ላይ ያለ ነው። ደን ኮምፖነንቱን ስናሰላ ምንድነው ያደረግን? ፐርፔንዲኩላር ዲስታንስ ቱ ዘ ኤክስ አክሲስ ኤንድ ዘ ዋይ አክሲስ እንስላለን። ለዚህም እንደዛ ስናደርግ ፐርፔንዲኩላር ዲስታንስ ስሰራ ቱ ዘ ዋይ አክሲስ from the head of projection of A እንደዚህ ይሆናል። ወደ ኤክስ አክሲስ ፐርፔንዲኩላር ዲስታንስ ከሄዱ ተነስቼ ሰራ እንደዚህ ይሆናል። so this one is 90 degree this one is 90 degree ሰራ ማለት ነው። and ኤን ካረኩ በኋላ ይሄ ፕሮጀክት ያረኩት ቬክተር ይሄ ከኤክስ ምን ያህል ርቋል? from the positive x axis to the projection of A theta x ልበለው። ኦኬ ይሄው ከፖዚቲቭ ኤክስ ተነስቼ ወደ ፕሮጀክት ወዳረኩት ቬክተር ስመጣ ቴታ ኤክስ አረኩት። the angle between the positive x axis and the projection of A on the xy plane ያመጣሁት። the angle between y and projection of A ከፖዚቲቭ y ተነስቼ ቴታ y ልበለው። ኦኬ ቴታ y the angle between y and projection of vector A on xy plane ያመጣሁትም ማለት ነው። and the angle between the z axis and vector A በራሱ በቬክተሩና በዚህ ያለውን ደግሞ ቴታ z ልበለው አንግሉን። ኦኬ the angle between the positive z axis and vector A ግን ፕሮጀክሽኑ ጋር አይደለም፣ አሁን ከራሱ ከቬክተሩ ከተሰጠው ቬክተር ጋር ማለት ነው ቴታ z ያልኩት። ስለዚህ ሶስት አንግል አለኝ። ቴታ y የሚባል በፕሮጀክት ባረኩትና በy አክሲስ፣ ቴታ x የምትባል በኤክስ አክሲስ እና ፕሮጀክት በተደረገው፣ ቴታ ዚ የሚባል በተሰጠው ቬክተር እና በዜድ አክሲስ። ስለዚህ እነዚህ ቴታ ኤክስ፣ ቴታ ዋይ፣ ቴታ ዚ የቬክተሩን ዳይሬክሽን ይነግሩናል። በስሪ ዳይሜንሽናል በምን አቅጣጫ እንዳለ ቬክተሩ። and this one from the origin to this perpendicular distance ስመጣ እቺ ላይን ቬክተር ax ነች። the component of this vector along the x እቺን ያህል ነች። from the origin to this point እስከ perpendicular line እስከዚህ ድረስ ለሳልኩት ማለት from the origin to this point ኦኬ y axis ከperpendicular line ከሳልነው ጋር እስኪሚገናኝበት this one is the y component ኦኬ ay component ለዋሉ ቬክተር ነው from the origin to this point ያለውን and ለz axis projection ስሰራ ከቬክተር a ተነስቼ ወደ z axis perpendicular line ስሰራ እንደዚህ ይሁን this one is 90 degree ኦኬ ስለዚህ from the origin to this point ያለውን ደግሞ የa z component this one is the z component vector ማለት ነው a z component። ስለዚህ የተሰጠኝ መጀመሪያ ቬክተር a ይሄ ቬክተር a ሶስት ኮምፖነንቶች አሉት በስፔስ ላይ ካስቀመጥ ነው ማን ax from the origin to this point ኦኬ ይሄን ፐርፔንዲኩላር ካገናኘ ነው በኋላ መጀመሪያ ፕሮጀክት እናደርጋለን የተሰጠውን ቬክተር to the xy plane ፕሮጀክት ካረኩት በኋላ from the head of the projected vector to the positive x axis ስመጣ እስከዚህ ድረስ ሆነ። ስለዚህ from the origin to this point ያለውን ax from the origin perpendicular distance ለዚህኛው ሰራ ይሄ ሆነ from the head of the projection of vector a to the positive y ሰራ እዚች ጋር ተገናኙ then from the origin to this point ay እላለሁ and z axis ግን ማየው ፕሮጀክት ሳራረግ ከራሱ ቬክተር a ጋር ነው from the head of vector a to the positive y axis perpendicular distance ስመጣ ከመጣው በኋላ from the origin እስከ ተገናኙበት perpendicular axis እና z axis እስከ ተገናኙበት ስመጣ የቬክተር a az component ይሆናል። then from this figure እንደዚህ አድርጌ መጻፍ ይችላል ቬክተር a becomes ምን ይሆናል the combination of vector ax ይሄ የa vector along the x axis plus vector a along the y axis plus vector a along the z axis ይሆናል ማለት ነው። ስለዚህ ቬክተር a የስንት ቬክተር ድምሮች አረግ ነው የሶስት የax የay እና የaz ያልነው ማለት ነው። እነዚህ የተሰጠንን ቬክተር a ዲኮምፖዝ አረግ ነው በx በy በz እነዚህ እዚህ ጋር የምታዩአቸው ሳብስክሪፕቶች x y z የምታዩአቸው indicate the coordinate okay this one is along the x
along the y along the z ስለዚህ ሶስት ኮምፖነንት ስላለኝ ቬክተሩ ምን ላይ ነው ያለው 3 ዳይሜንሽናል ስፔስ ላይ ነው ያለ ማለት ነው ግን ማስተዋል ያለባችሁ ቴታ z ያልናትን ቴታ x ያልናትን and ቴታ y ያልናትን ዳይሬክሽን ማግኛ ስለሆነች እሷንም ይያያችሁ then from this magnitude ማስላት ይችላልው ጥያቄ ወይም አላማይ ምን ነበረ how to find the magnitude of vector a from its component ነው ስለዚህ ኮምፖነንቶቹ እነዚህ ናቸው ማግኒቱዱን ሳሰላ magnitude of a vector a ምን ይሆናል from this component is equals to under root በቀላሉ ax square plus ay square plus az square so by using this formula we can find the magnitude of vector a but vector a ምን ላይ ነው ያለው 3 dimensional space ላይ ያለ ቬክተር ነው እዚህ ጋር እንደምታዩት az ጨምረንበታል በሁለት አይተናል 2 dimensional ሲሆን ax square plus ay square ነው በ3 dimensional ሲሆን ግን az square ኮምፖነንቱን እንጨምራለን then this becomes ምን ይሆናል the magnitude of vector a then the next question ምንድነው የሚሆን how to find the direction ነው ስለዚህ እሱን ክሊር አድርጌ ለመስራት ክሊር አድርገን ለማየት ስዕሉን እንደገና እንስለዋለን ዳይሬክሽኑን ለማግኘት እንደገና ስዕሉን ሳልኩት this one is x ብያለው y z then projection of a project ሳረገው ይሄ ይሆናል on the xy plane project ሲደረግ perpendicular distance from the head ይሄ ይሆናል to the x axis perpendicular distance from the head to the y axis ይሄ ይሆናል then this one is the y component ay this one is the x component then ለዚህኛው ደግሞ perpendicular distance from the vector a to the z ሲሰራ ይሄ ይሆናል then from the origin to this point az component ይሆናል ማለት ነው then እኔ ማግኘት የፈለኩ እቺን ነው ቬክተሩ ከz ምን ያህል ርቋል ቴታ z ን ያህል ርቋል ይሄ projection of vector a ያልኩት ይሄ በቀይ ያለው ከx ምን ያህል ርቋል this one theta x and from the positive x axis to the projection of vector a theta y እሏለሁ ማለት ነው ስለዚህ how to find this theta y theta x and theta z ነው look ይህ projection of vector a on the xy plane ያመጣውትን ለx እና ለy coordinate እንደ hypotenuse ነው የምንወስደው ይሄኛውን ሳይድ so ለዚች ቴታ ላልናት ደግሞ this side opposite ነው ስለዚህ እኔ ይሄንን ሳይድ አልፈልግም ከax ጋር ያለውን ሪሌሽን ነው የምፈልግ ስለዚህ ከax ጋር ያለውን ሪሌሽን ለማግኘት ደግሞ cos theta ነው cos theta ቴታዋ ደግሞ theta x ነች theta x is equals to magnitude of this one okay ለዚች ቴታ adjacent ሳይዱ ይሄ ነው ax ያልኩት ማለት ነው magnitude of ax divide by magnitude of vector a okay ይሄ ማግኒቱድ ፕሮጀክት ያረኩት ከተሰጠው ቬክተር ጋር እኩል ስለሆነ እንደዚህ አድርጌ ያስለዋለሁ look this is the hypotenuse ስለው ትሪያንግሉን እንደዚህ ነው ይሄ magnitude of a ከዛ ይሄ ሳይድ አለኝ perpendicular ሰርቷል ከx ጋር ካልኩት እቺ perpendicular distance ነች እቺ theta x ነች ስለዚህ cos theta this side divide by this side ይሆናል ማለት ነው በዚህ ምክንያት እቺን theta x በቀላሉ ማግኘት እችላለሁ የሌሎችንም ሪሌሽን እንይና theta y ደግሞ ልውሰድ theta y ስትወስዱ from the positive to the projection of vector a ስመጣ አሁንም look ለዚች theta y ላልኳት ይሄኛው ሳይድ ኦፖዚቷ ነው ay ግን adjacent ነው ስለዚህ cos theta y is equals to adjacent ሳይዱ ay ነው ለtheta y ነው የምትወስዱት divide by ይሄ ሳይድ ምን ብያለው magnitude of a ጋር እኩል ነው a የyን theta yን ከዚህ ፎርሙላ ማግኘት ይችላል ምንድነው የቀረኝ theta z ያልኳት ደግሞ from positive z axis to vector a ነው ግን እዚህ ጋር ፕሮጀክት የተደረገውን አይደለም ራሱ ቬክተሩን ነው ወስዶ የተሰጠውን ስለዚህ ፕሮጀክት የተደረገው ከተሰጠው ቬክተር ጋር እኩል ነው ማግኒቱዱ እኩል ነው እኛ ደግሞ የምንፈልግ ማግኒቱዱን ነው ዳይሬክሽኑን ለማስላት ማግኒቱዱ ስለሚያስፈልገን ነው እሱን ነው የምንፈልግ ስለዚህ ማግኒቱዱ እኩል ስለሆነ ከቬክተር a ከተሰጠው ከራሱ ጋር እንወስድና from positive z axis to the vector a ስንመጣ theta z ብለናታል ከዚህ ጋር ያስቀመጥን ስለዚህ for this angle this side opposite ነው ለዚች አንግል ይሄ az ያልነው from the origin to this point ያልነው ደግሞ
አጀሰንቱ ነው። ስለዚህ cos theta z is equals to magnitude of ay divided by this side hypotenuse a magnitude of a ስለዚህ ሶስቱንም አገኘን። እዚች ጋር theta x እዚች ጋር theta y እዚህ ጋር ደግሞ theta z አለኝ። ክሊር አድርጌ አሁንም ሌላ ፔጅ ላይ ልጻፈውና እንዴት ነው theta x ን የምናሰላው የሚለውን እያየን እንሄዳለን። cos theta z ay ኖ እዚህ ጋር az over a ነው ምክንያቱም ይሄን ሳይድ ነው የምወስደው። ኦኬ ይሄ ሳይድ ደግሞ az ነው ብያለሁ። ስለዚህ az over a ክሊር አድርጌ እያየናቸው እንሂድ። እነዚህ ኢኩዌሽኖች መጣውልኛል። ሶ ፍሮም ዲስ ሪሌሽን theta x ን ሳሰላ theta x is equals to ምን ይሆንልኛል? cos inverse of ax over a ያረጋለሁ። ስለዚህ cos inverse of ብዬ magnitude of ax divided by a ሳረግ ቬክተሩ ከፖዚቲቭ x axis ምን ያህል እንደራቀ ይነግረኛል ማለት ነው። and from this relation እንደገና theta y is equals to cos inverse of ay over a አረጋለሁ ማለት ነው። magnitude of ay divided by magnitude of a ሳረግ እና cos inverse ሳሰላለት ቬክተሩ ከy axis ምን ያህል እንደራቀ ይነግረኛል። then from this relation ደግሞ theta z is equals to cos inverse of az over a ያረጋለሁ ማለት ነው። magnitude of a along the z axis divided by magnitude of a አርጌ cos inverse ሳሰላ theta z ነው ማግኘ ማለት ነው። ኦኬ ሉክ ለዚህ የzን ኮምፖነንት ተወስዳላችሁ፣ ለy የyን ኮምፖነንት ተወስዳላችሁ፣ ለx የxን ኮምፖነንት ተወስዳላችሁ። ስለዚህ በዚህ መልኩ ቬክተሩ ምን አይነት ዳይሬክሽን እንዳለው ማግኘት ይቻላል። ማግኒቱዱን አሰላን ከx axis ከy axis እና ከz axis ምን ያህል እንደራቀም አሰላን። this theta x theta y and theta z indicates the direction. okay the magnitude ደግሞ under root the sum of the square of each component ይሆናል ማለት ነው። እያንዳንዱን ስኩዌር እያደረጋችሁ ትደምሩታላችሁ ማለት ነው። እሱ ይሆናል። ስለዚህ በዚህ መልኩ 3 ዳይሜንሽናል ያለ ቬክተር ማግኒቱዱን እና ዳይሬክሽኑን ማስላት እንችላለን። ሌላው ሁለትና ከዛ በላይ ቬክተሮች በ3 ዳይሜንሽናል ስፔስ ቢሰጠኝ እንዴት ልደምራቸው? ጀስት ቬክተር a አለኝ ax የሚባል ኮምፖነንት አለው በ3 ዳይሜንሽን ay plus az የሚባል ኮምፖነንት አለው ልበል። b የሚባል ቬክተር ተሰጥቶኝ በ3 ዳይሜንሽናል bx plus by plus bz የሚባል ኮምፖነንት አለው። then how to sum these two vectors እንዴት ልደምራቸው? በሁለት ዳይሜንሽን እንዳረግ ነው ምንድነው የምናረግ? the sum of the two vectors ምን እንለዋለን? r ብለናል። ሁለትና ከዛ በላይ የሆኑ ቬክተሮች ተደምረው የሚያመጡት resultant vector or represented by r እናረጋዋለን። እዚህ equals to a plus b ቬክተር n እና ቬክተር b ነው ደምር የተባልኩ። ስለዚህ ምንድነው ማረግ? 3 ዳይሜንሽናል ስፔስ ስላለ ይሄ r ምን ይኖረዋል? rx ኮምፖነንት ይኖረዋል፣ ry ኮምፖነንት ይኖረዋል and rz ኮምፖነንት ይኖረዋል። ስለዚህ 3 ዳይሜንሽናል ስፔስ ያለ ቬክተር ስለሆነ x ኮምፖነንት አለው፣ y ኮምፖነንት አለው፣ z ኮምፖነንት አለው። then rx becomes ምን ይሆናል? የሁለት ቬክተር ድምር። rx ለማግኘት ምንድነው ማድረግ? ax with bx ጋር መደመር፣ የyን ሳይድ ለማግኘት ay with by መደመር፣ የzን az with bz ጋር መደመር ማለት ነው። እንደዚህ ያረኩ ነው ማመጣው። ስለዚህ rx ቬክተር rx is equals to ቬክተር ax plus ቬክተር bx ይሆናል ማለት ነው። የa ቬክተር along the x axis የb ቬክተር along the x axis ያለው ድምር rx ን ይሰጠኛል። then ry ደግሞ is equals to ከምን ጋር? የay plus የby ቬክተሩ rz az plus bz ያረጋለሁ ማለት ነው። then በዚህ መልኩ ካገኘው በኋላ magnitude of r is equals to under root rx square plus ry square plus rz square አረጋለሁ ማለት ነው። በዚህ መልኩ ሪዛልታንት ቬክተርን ማግኘት ይችላልው የሁለት ከዛም በላይ ቢሆን ምንድነው የምናረግ? እየደመርናቸው መምጣት ማለት ነው። ኦኬ c የሚባል ቬክተር ቢኖርና cx cy cz የሚባል ኮምፖነንት ቢኖረው rx የሚለው ምን ይሆናል? plus cx ኮምፖነንት ይኖረዋል፣ ry የሚለው plus cy የሚባል ኮምፖነንት ይኖረዋል፣ z የሚለው cz የሚባል ኮምፖነንት ይኖረዋል ማለት ነው። n numbers of vectors በዚህ መልኩ መደመር ይችላልው ማለት ነው። ስለዚህ ኮምፖነንት ፎርምን
የተሻለ ነው ከትራያንግል እና ከፓራግራም ሜትር የተሻለ ነው ያለበት ምክንያት ይሄ ነው። ይሄ በቀላሉ የሚሰራ ነው። እያንዳንዱን ቬክተር ኮምፖነንቱን ካወቅን የሚመሳሰሉትን ኮምፖነንት አንድ ላይ መደመር አዛ በኋላ ሪዛልታንቱን በዚህ መልኩ ማግኘት። ይሄ ሜትድ እጅግ በጣም ቀላሉና ወሳኙ ሜትድ ነው ቬክተሮችን ለመደመር። ሌላው የሚሆን ዩኒት ቬክተርስ ነው። ዩኒት ቬክተር ምንድነው የሚለውን እናያለን። የአንድ ቬክተር ኮምፖነንቶች በ2 ዳይሜንሽናል እና በ3 ዳይሜንሽናል ስፔስ እንዴት እንደምናገኝ አይተናል። ኦኬ ባለፈው ቪዲዮና ከዚህ በፊት አሁን ባየነው እንዴት ሪፕሬዘንት እንደምናደርጋቸው እንዴት እንደምናሰላቸው አይተናል። ስንገልጸውም እንደዚህ አድርገን ነበር። በ2 ዳይሜንሽናል ስፔስ ያለን a የሚባል ቬክተር ኮምፖነንቶቹ ax ቬክተር ax ፕላስ ቬክተር ay ነው። በ3 ዳይሜንሽናል ሲሆን ቬክተር a 3 ዳይሜንሽናል ካለ ኮምፖነንቶቹ ax ቬክተር ax ፕላስ ቬክተር ay ፕላስ ቬክተር az ቬክተር a በ3 ዳይሜንሽናል ሲሆን ቬክተር a በ2 ዳይሜንሽናል ሲሆን እንደዚህ ገልጸናቸዋል። ግን ዩኒት ቬክተርስን በመጠቀም በቀላሉ ልንገልጸው እንችላለን። እሱን ነው የምናይ። so how to express this vector a in terms of unit vectors የሚለውን እናያለን። ግን መጀመሪያ ዩኒት ቬክተር ምንድነው? a unit vector is a vector that has magnitude of 1 with no units ማግኒቱዱ አንድ የሆነ እና ዩኒት የሌለው ነገር ሁሉ ዩኒት ቬክተርስ ይባላል። ቬክተር ሆኖ ማግኒቱዱ አንድ የሆነ እና ዩኒት ከሌለው ዩኒት ቬክተር ወይም properties of unit vectors እንያቸው። ወደ ፕሮፐርቲያቸው ስንመጣ unit vectors always have this property እነዚህን የጠቀስናቸውን ፕሮፐርቲ ይኖራቸዋል። the first property at least በካርቴዥያን ኮኦርዲኔት ሲስተም ነው። ኦኬ በካርቴዥያን or rectangular coordinate system ነው ኮንሲደር የምናደርግ ብያለሁ መጀመሪያ። so the first property each has a magnitude of 1 ነው። እያንዳንዱ ዩኒት ቬክተር ማግኒቱዱ አንድ ነው and it's a dimensionless quantity ምንም ዩኒት የላቸውም። unit vectors has no units የላቸውም ዩኒት or it's a dimensionless quantity ናቸው and the other property is parallel to a coordinate axis unit vector የምንላቸው በሚያመለክቱት አቅጣጫ አክሲስ ፓራላል ናቸው። a vector with this property እነዚህን ያሟላ ቬክተር ምን እንለዋለን? ዩኒት ቬክተር። እነዚህን ማግኒቱዱ አንድ ከሆነ ዩኒት ከሌለውና parallel to a coordinate axis ከሆነ ቬክተሩን ምን እንለዋለን? ዩኒት ቬክተር። then in Cartesian or a rectangular coordinate system unit vectors have the special symbols አላቸው። በካርቴዥያን ወይም በሬክታንጉላር ኮኦርዲኔት ሲስተም ባልነው ዩኒት ቬክተሮች የራሳቸው የሆነ ሲምቦል አላቸው። እንዴት አድርገን ነው ሲምቦላይዝ የምናደርጋቸው? i hat j hat and k hat ብለን ሪፕሬዘንት እናደርጋቸዋለን። ኦኬ እነዚህ this one is unit vectors along the x-axis ነው። j indicates unit vectors along the y-axis ነው። k indicates unit vectors along the k-axis ነው ማለት ነው። ስለዚህ ፕሮፐርቲውን ስናይ magnitude of i hat is equals to magnitude of j hat is equals to magnitude of k hat ነው። ሁሉ ጊዜ የዩኒት ቬክተር ማግኒቱድ ስንት ነው? አንድ። this is the first criteria or the first property ያልነው ይሄንን ነው። and the other property ምንድነው ያለን? i hat unit vector along the x axis i ነው ሪፕሬዘንት የምናደርገው parallel to the x axis ነው። ለx axis parallel ነው። similarly vector j hat parallel to y axis ነው። ለy axis parallel ነው and k hat parallel to z axis ነው። እያንዳንዱ ዩኒት ቬክተር እነዚህ k ምንለው ለዚህ parallel ነው። j ያልኩት ለy parallel ነው። i ያልኩት ለx parallel ነው። they are unit vectors። ስለዚህ እያንዳንዱ ፕሮፐርቲ አሟልተዋል። እንደምታዩት ዩኒት የላቸውም። i j k ብዬ ነው ገለጽኳቸው። i j k with this symbol hat ይባላል። ሲነበብ i hat ብዬ ሲምቦላይዝ ያደረኩት ሲነበብ i hat ተደርጎ ነው የሚነበበው። በቃ ይሄ ሲምቦል ሲነበብ i hat እቺ hat ምንድነው የምታመለክተው? ዩኒት ቬክተር ሁሉ ጊዜ ከኦርዲነሪ ቬክተር ይለያሉ። ኦኬ ኦርዲነሪ ቬክተር የምንላቸው ነው ሪፕሬዘንት የምናደርጋቸው ሌተርስ ዊዝ አሮ ኦን ቶፕ ብለናል። እንደዚህ ያደረግን ሲምቦላይዝ የምናደርጋቸው ኦርዲነሪ ቬክተር ነው የምንላቸው። እንደምታዩት ላይን ይዟል፣ ላይኑም አሮ አለበት። ኦኬ እንደዚህ ያል ዩኒት ቬክተርስ ግን hat ነው የምንላት። እቺን የምትመስል ሲምቦል ነች። ምን ለማለት ነው?
ከዚህ ይለያል። ማግኒቲዩዱ አንድ የሆነ እንደማለት ነው። this indicates the magnitude of unit vectors always አንድ የሆነ። ስለዚህ ፖዚሽን ቬክተር r ተሰጥቶ ለሱ ዩኒት ቬክተር ፈልጉለት ብንባል r hat ነው ምንል ማለት ነው። the magnitude of this position vector ምን እያልን ነው? አንድ ነው። የn ዩኒት ቬክተር አስሉ ብንባል a hat ነው ምንላት ማለት ነው። እቺ ሲምቦል ቬክተሩ ማግኒቲዩዱ ስንት መሆን አለበት እያለኝ ነው። ማግኒቲዩድ ኦፍ ቬክተር a 1 አርጉት እየተባለ ነው። እንደዚህ ሲምቦል ከተቀመጠበት ማግኒቲዩዱን አንድ አርጉት እየተባለ ነው። ስለዚህ በዚህ መልኩ i j k ብዬ ማንኛውንም ቬክተር በእነዚህ ሪፕሬዘንት ማድረግ ይችላል። እነዚህን ተጠቅሜ any vector can be conveniently write in terms of this unit vector በእነሱ ተጠቅሜ እነዚህን ተጠቅሜ ማንኛውንም ቬክተር በቀላሉ መግለጽ እችላለሁ። እሱን እንይ። ስለዚህ ሲምፕሊ ዩኒት ቬክተርስን ተጠቅሜ 3D ላይ ያለን ቬክተር ስገልጽ ቬክተር a የሚባል በ3 ዳይሜንሽን ቢኖርኝ መጀመሪያ እንደዚህ አድርገን ገልጸናል። ቬክተር ax ቬክተር ay ፕላስ ቬክተር az ቬክተር n ቬክተር ax ፕላስ ቬክተር ay ፕላስ ቬክተር az ብዬ ገልጸዋለሁ። እንደምታዩት ከዚህ ጋር ቬክተሮች ናቸው እነዚህ az ay ax ቬክተሮች ናቸው እዚህ እንደምታዩት። ስለዚህ by using unit vectors ይሄን ቬክተር ቬክተር a is equals to magnitude of ax without arrow ገልጸውና in I hat direction እላለሁ in the x direction this one indicates this vector along the x እያለኝ ነው ማለት ነው። plus the magnitude of ay ማለት without arrow መጻፍ ነው on the j axis or on the y axis እያልኩ ነው። j ከy ጋር ነው የሚገናኝ። ስለዚህ j ን አስቀምጣለሁ plus az ይልና the magnitude of az in the k direction this k indicates along the z direction መሆኑ እቺ k ምን ያመለከተች ነው? this amounts of vector a along the z direction ነው። this amounts of vector a along the y direction ነው። this amounts of vector a along the x direction እያለ ነው። ስለዚህ በዚህ መልኩ ሲምፕሊ ኤክስፕሬስ ማድረግ ይችላል ኤኒ ቬክተርን በሁለት ዳይሜንሽን ከተሰጠኝ ቬክተር a is equals to ax I hat okay along the x ማለት ነው plus ay j hat ብዬ ገልጻለሁ። for 2 dimensional case እንደዚህ አድርጌ for 3 dimensional case እንደዚህ አድርጌ እጽፋለሁ ማለት ነው። ስለዚህ ቬክተሮቹን በዚህ ፎርም መጻፍ በዚህ ፎርም ሪፕሬዘንት ማድረግ እጅግ በጣም ጥቅም አለው። ማንኛውንም ቬክተር በቀላሉ እንድንደምር እንድናባዛቸው ያግዘናል በዚህ ፎርም መጻፍ። ስለዚህ በፊዚክስ ብዙ ጊዜ በቬክተር ፎርም ነው የተጻፈ ሲባል በዚህ ነው የሚጻፉት። i j k in a Cartesian coordinate system በi በj በk የምንጽፋቸው ናቸው። they are unit vectors። ስለዚህ ማንኛውንም ቬክተር በዚህ ፎርም ሪፕሬዘንት ማድረግ ይችላል። እንደማጠቃለያ ቬክተር a ብዬ ax along the I plus ay along the j ብል this one indicates magnitude ነው የሚያመለክተኝ። a ከi በፊት ያለው ከj በፊት ያሉት እነዚህ የሚያመለክቱኝ ማግኒቲዩዱን ነው። ኦኬ this amounts of vector a along the x direction this amounts of vector a along the y direction እያለ ነው ማለት ነው። ስለዚህ እነዚህ ሁለቱ የሚያመለክቱት ማግኒቲዩድን ነው። these two indicates the direction i እና j ያልኳቸው ደግሞ የሚያመለክቱት ምንድነው? ዳይሬክሽን። ስለዚህ ዩኒት ቬክተር ፐርፐዛቸው ዳይሬክሽንን ኢንዲኬት ማድረግ ነው። this amounts of vector a along the x እያልኩ ነው ማለት ነው። this amounts of vector a along the y axis እያልኩ። ስለዚህ i j k ምንላቸው ኢንዲኬት የሚያደርጉት ምንድነው? ዳይሬክሽንን ነው ማግኒቲዩዳቸው አንድ ስለሆነ። the magnitude of vector a along the x times 1 የሷ ማግኒቲዩድ አንድ ስለሆነ ምንም መጠኑ አይቀየርም። እነዚህ i j k የምንላቸው የቬክተሩን ማግኒቲዩድ along the x along the y እና along the z ያለውን መጠን አይቀየሩትም። the only purpose ምንድነው? የነሱ to indicate direction ነው along the x along the y along the z። ስለዚህ የዛሬ ክላስ ይሄን ይመስላል። ከዚህ በኋላ ቬክተር ስናወራ በዚህ ፎርም ይሆናል ማለት ነው። 3 ዳይሜንሽናል ሲሆን azk ይጨመርበታል። ይሄንን ይመስላል የዛሬው ቪዲዮ። ጥያቄ ካላችሁ ልጠይቁን ትችላላችሁ። እናመሰግናለን።